ይህ መፍትሄ ነው መፍትሄ የተለያዩ ተቋማት በጋራ ችግሮቻቸው ላይ ተወያይተው የጋራ መፍትሄ የሚያስቀምጡበት ፕሮግራም ነው ዛሬ በህግ በላይነት ላይ ቆይታ እናደርጋለን በህግ የበላይነት ላይ ህብረተሰቡ የሚያነሳቸው ጥያቄዎች በፍትህና በጸጥታ ተቋማት ምን እይታላቸው ስንል እንጠይቃለን ከዚሁ ጋር ተያይዞ ለሚነሱ ችግሮችም በስተመጨረሻ መፍትሄ አስቀምጠን እንወጣለን እንግዶቻችን ከፍት ሚኒስቴር አቶ ፍቃዱ ጸጋ ከከፍተኛ ፍርድ ቤት ፕሬዚዳንቱ አቶ ብርሃነ መስቀል ዋጋሪ ከፌዴራል ፖሊስ ኮሚሽን አቶ ሙሊስ አብዲሳ ናቸው እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ አክብሮታዊ ግብዣችን ነው ፕሮግራሙን እየመራው ሀብታሙ ደምስ አብራችሁ ቆያለሁ እንኳን እንደናመጣችሁ ተጠርጣሪዎች አያያዝ ጋር ተያይዞ ፖሊስ ላይ ተደጋጋሚ ቅሬታ ይቀርባል ኢሰባዊ በሆነ መንገድ ሰዎች ይያዛሉ የተወሰኑ ማሳያዎችን ማንሳት ካስፈለገ በቤንሻንጉል ጉምዝ ክልል ሰዎች ተይዘው በጅምላ ይታሰራሉ አንዳንዱም ከሞራልም ባፈነገጠ መልክ ያለ ፍርድ ቤት ትዛዝ ሰዎች ላይ የጸጥታ ኃይሎች እርምጃ ይወስዳሉ በኦሮሚያ ክልል በተመሳሳይ 14 የሚደርሱ ሰዎች በጅምላ እንደተገደሉ ከኢትዮጵያ ሰብዊ መብት ኮሚሽን አግኝተናል ሪፖርቱን የአማራ ክልል 1000 የሚደርሱ ሰዎች በጅምላ ታስረዋል አብዛኞቹ ፍርድ ቤት አልቀረቡም ቤተሰብ መጎብኘት አይችልም በዚህ ደረጃ የህግን የሚያስከብር ፖሊስ ህግ መጣስ አለበት ወይ ኬዝ ባይ ኬዝ የሚታዩ ጉዳዮች ናቸው ብዬ ነው ማስበው ኦሮሚያ ክልል በህገ መንግስት የተቋቋሙ ክልሎች ናቸው አማራ ክልል የራሱ አደረጃጀት የራሱ ፍርድ ቤት የራሱ ፖሊስ ኮሚሽን የራሱ ውጪ አካል ያለ ጉዳይ ነው ስለዚህ ከዚህ አንጻር እንግዲህ ክልሎች ላይ ምን ያህል ይሄን ነገር ያደርጉታል የሚል ጥናት ይፈልጋል እንግዲህ ያሰሩ አካል ክልል ፖሊስ ኮሚሽነሮች በምን አግባብ ነው የሚለው ጀስቲፋይ ማድረግ አለባቸው ብዬ ነው ማስቡ ግልጽ ለማድረግ ያህል አሁን የምጠራቸው ቁጥሮች በኢትዮጵያ ሰብዊ መብት ኮሚሽን የወጡትን ነው ለህዝብ ተወካዮች ምክር ቤት የቀረበ ሪፖርት ነው እያነሳው ሎት ያለው በዚህ ውስጥ የሰብዊ መብት ኮሚሽን ለፌዴራል ፖሊስ ኮሚሽን የላከው ምክር ሀሳብ አለ ጉዳዩ እናንተን የሚመለከታል ተብሎ የእናንተ ሚና እንዳለበት ተጠቅሶ እዚያ ውስጥ የተቀመጠ ነገር ና በዚያ መንገድ ነው ጥያቄውን ለማንሳት የፈለግኩት ችግር የለውም ያው በክልል ፖሊስ የሚያዙ የክልሉ ፖሊስ ነው መረጃ አለኝ ምን አለኝ ብሎ የሚይዘው የስልጣን ጉዳይ ነው እዚ ጋር ማንሳት የፈለግኩት ስለዚህ መጀመሪያ ላይ ያነሳቸው ነገሮች የህግ በላይነት ማስከበር ላይ የጸጥታ ሁኔታዎች በጣም ወሳኝ ናቸው ዋር ዞን ውስጥ ሰው እየተገዳደለ ሰው እየሞተ ብዙ ነገሮች መፈናቀሎች እንደሚታየው ብዙ ቦታዎች አሸባሪ ቡድኖች ሰውን ዜጎችን የማፈናቀል የመግደል ንብረት የመቀማት ብዙ ነገሮችን ያደርጋሉ ስለዚህ እዚ አካባቢ የሚሰሩ የፖሊስ ተቋማት ይህንን እርምጃ ሊወስዱ ይችላሉ እንዳይሰፋ ብዙ ነገሮች ውስጥ ችግሮች የበለጠ የባሴ እንዳይደረግ የሚወስዱት እርምጃ ሊሆን ይችላል ብዬ አስባለሁ ይሄ ሪል ስለሆነ ነው የሚደበቅ ጉዳይ አይደለም ህግን የሚያስከብር ፖሊስ ህግ መጣስ አለበት ወይ እንደ ኖርማል ጊዜ የምናያቸው ጉዳዮች ላይ ሆኖ ይችላል ሆነስት ምንድ ነው አካባቢ ይወስናል ይህንን ማተር ያደረጋል የተለየ ፖለቲካ ፍላጎት ኖሮት ወይ ደግሞ የሆነ ነገር ተብሎ አይደለም የሚታየው በዚህ ጉዳይ ላይ ስለዚህ ያለው ነገር አካባቢ ላይ የሚደረጉ ነገሮች በአጠቃላይ ማተር ያደረጋሉ ብዬ ነው ማስበው የቤንሻንጉል ጉሙዙን በተመለከተ ፍት ሚኒስቴር ጋር በመሆን ምርመራ መዝገቦችን አጣርትን ወደ ህግ አቅርበናል ይቀርበው አሉ ይጠፉ አሉ ስለዚህ እንደ ፌዴራል ፖሊስ በእንደዚህ አይነት ነገሮች ላይ ባይዘው በሀገሪቱ ላይ በተለያየ ቦታ ላይ ተፈጸሙት ግድያዎች ጭፍጫፋዎች የዜጎችን መብት ለማስከበር ብዙ ተጠርጣሪዎች ላይ ክስ መስረተን እንዲመስረት አድርገናል ስለዚህ አንዱ የቤኒሻን ጉልጉሙዙን ያገኘናቸውን ተጠርጣሪዎች ላይ ብዙ ሪዚስታንሶች አሉ ፈቃዱ በኋላ መጨመር ይችላሉ ያን ሁሉ ተቋቁመን የምንችላቸውን ያገኘናቸውን ተጠርጣሪዎች ወደ ህግ የማቅረብ እንደ ምርመራ ቡድን ብዙ ስራዎችን ለመስራት ሞክረናል ስለዚህ የዝም ብሎ የዜጎች ግድያ እንደዚሁ በዘፈገድ የሚቀር ቦታ በየቦታ የተፈጸሙ ግድያዎች ማፈናቀሎች ላይ የምርመራ መዝገብ አደራጅተናል በሚዘገንን ሁኔታ በላይ ያነሳው የጸጥታ ኃይሎችን ሪፕሬዘንት የሚያደርግ አይደለም አጋጣሚ ዩኒፎርሙን የለበሱ የጸጥታ ኃይል አባላት የሆኑ ሰዎች ሰርተዋል ነገር ግን ድርጊቱ ወንጀል ስለሆነ ተመረምረዋል ማለት ነው በዛ ድርጊት ላይ የመከላከያ ሰራዊቱን ዩኒፎርም የለበሱ የክልል ልዩ ኃይል ዩኒፎርም የለበሱ የደቡብ የአማራ አሉ ሰዎች ምታያቸው ስለዚህ ሰዎቹ ተቋሙ ሪፕሬዘንት ያደርጉም በግለሰብ ደረጃቸው ወንጀል ፈጽሙ አማራ ክልል እንደተባለው በአስተሽዎች የሚቆጠሩ ክልሉ መንግስትም ጭምር ሪፖርት ተደርጓል ነገር ግን አብዛኛው ምን አይነት ሰዎች እንደነበሩ ደግሞ ሪፖርቱ ላይ መታየት አለበት ብዙዎቹ በሌሉበት ወንጀል ፈጽመው መያስ የገባቸው ያልተያዙ ከእስር ቤት ያመለጡ ከመከላከያ ሰራዊት የከዱ ከልዩ ኃይል የከዱ ይሄ የወንጀሉ ባህሪ ራሱ በተለይ በጦርነት ጊዜ ሀገር አደጋ ላይ ባለችበት ጊዜ ሲፈጸም ዋስትና አስከልክሎ የሚያስመርምር ብዙ ሰዎች ታስረዋል ትክክል በቃ ብቻ መዘር ለምን አስር ሺህ ሰው ታሰር የምትል ከሆነ ሰውም በትክክል የሚረዳው ነገር አለ የሚሆነው ክልሉ በወቅቱ ምን ሁኔታ ላይ ነበረው የህግ ህግ በላይነት የሚከበርበት ዜጎች ወጥቶ የሚገቡበት ሁኔታ ላይ ነበር ወይ ስለዚህ በመደበኛ ጊዜ የሚሰሩና በእንደዚህ አይነት የሀገር ጸጥታ የሀገር መኖር አለመኖር ህልውና ጥያቄ ውስጥ በሚገባበት ጊዜ የሚፈጸሙ ነገሮችም መለየት አለባቸው ሊያሳሰበን የሚገባ ብዬ ማስበው ሲስተማቲክ ሆኖ የሰብአዊ መብትን ሆነ መንገድ እንደ ተቋም እየተመራ አመራሩ እየመራው የሚጣስበት ሁኔታ ከተፈጠረ ይሄ ስንኮንኑ ወደ ነበረው ወደ ቀደመው መመለስ ነው ግን በዚህ ሂደት ውስጥ ያለ ፍርድ ቤት ትእዛዝ የሰውን መግደል ድረስ የሚደርሱ ድርጊቶች ካሉ በምርመራ መውጣት ማረጋገጥ መቻል አለባቸው ቅድም ስተነሳቸው የነበሩ ሰው የሞተበት ጉዳይ ካለ መመርመር ሀላፊነቱ መወሰድ መቻል አለበት የፌዴራል ፍርድ ቤቶች አዋጅም የሰብዊ መብት ጉዳይን ወደ ፍርድ ቤቶች አምጥቷል ና አበርክቷችሁ የት ድረስ ነበረ ፍርድ ቤቶች ለሰብዊ መብት ጥበቃ ሰብዊ መብትን ማክበር ማስከበር በስልጣንም በሀላፊነትም በመፈጸምም በተጠያቂነትም በባህለቤትነት ሊሰራ የሚችለው ይሄ ሴክተር ነው እለት እለት የዳኛ ስራ ነው ለት እለት የአቃቢ ግ ስራ ነው ለት እለት የፖሊስ ስራ ነው ሰብዊ መብትን ማክበር ማስከበር የሚል ስራ ስንሰራ ቆይተናል ሁለተኛ ሰብዊ መብትን በተመለከተ ከፍተኛ ፍርድ ቤት ከፍተኛ አላፍነት ተሰቶታል በህግም ጭምር ማለት ነው የሰብዊ መብት ተጣሰ የሰብአዊ መብቱ ተጣሰ የእኔ ሰብአዊ መብት ተጣሰ ብሎ አንድ ሰው ማመልከት ብቻ አይደለም የራሱ መብት አልፎ የሌላ ሰው መብት ተጣሰ ብሎ ሰው እንዲያመለክት ህግ ወጥቷል አሁን ይህን ህግ ብዙ ሰው እያወቀ አይመስለኝም በህጉ ለፍርድ ቤቱ ስልጣን ተሰጥቷል ያወቁትም እየተጠቀሙ ነው እያቀረቡ ማለት ነው ይሄ ሰው ወይም ይሄ ተቋም ሰብአዊ መብት ጥሷለ ብሎ እያቀረቡ ነው ከዚህ አንጻር ደግሞ ዳኞቹ ሀላፊነታቸውን እንዲወጡ ሰብአዊ መብትን ላይ ግንዛቤ እንዲኖራቸው በአጠቃላይ በተከሰሱ ሰዎች የተፋጠነ ፍትህ የማግኘት መብት ላይ ደግሞ ከፍተኛ ሀላፊነት ከሁሉም የፍትህ አካላት በላይ የዳኝነት አካሉ ነጻም ገለልተኛም ሆኖ የማክበርና የማስከበር የማይተካ ሚና ያለው መሆኑን ለዳኞቻችን ግልንዛቤ ይሰጠናል መፍትሄ የተለያዩ ተቋማት በጋራ ችግሮቻቸው ላይ ተወያይተው የጋራ መፍትሄ የሚያስቀምጡበት ፕሮግራም ነው ከሙስና ከብልሹ አሰራር ጋር ተያይዞ የዳኝነት የፍትህ የጸጥታ ተቋማት ስማቸው ተደጋግሞ ይነሳል አላማቸው ብልሹ አሰራርን ማጥፋት ሙስናን መታገል የበላይነትን ማረጋገጥ ለዲሞክራሲ ስርዓት ግንባታ የሚቻላቸውን ሁሉ ህግ በፈቀደላቸው ልክ ማድረግ ነው በዚህ ተቃራኒ ግን ስማቸው ተደጋግሞ ይነሳልና በራሳችሁ መንገድ በየተቋሞቻችሁ ከሙስና ከብልሹ አሰራር ጋር በተያያዘ ህብረተሰቡ ምን ያህል ያምነናል ብላችሁ የሰራችሁ ጥናት አለ ወይ ፍርድ ቤቶች በህዝብ እንታመናለን ብለው ያስባሉ መፍትሄ ነው መፍትሄ የተለያዩ ተቋማት በጋራ ችግሮቻቸው ላይ አይተው የጋራ መፍትሄ የሚያስቀምጡበት ፕሮግራም ነው